ህዝብን ስካሴ ነው ሲያል ሰጥለት አርጎ ማንንም ፋት እኛ ተቀላይ ይስተፈሉን አላል የስልጣን ተመኛ ቆም አቋራጭ ወደ ምርጫ የመግባት እንቅስቃሴ ላይ እንዳላችሁ የመጀመሪያው የተለየ ሰላማዊ ዲሞክራሲያዊ ስለሆነ አጨብጭበን ቆመን በጣም ተደስተንበት የገባንበት እንዳልሆነ ሊታወቅ ይገባል። ያ የህሉና ስጋት እንደ ሀገር አለብን ወይ ምንድነው ያለው ነገር የሚለው ነው። ራሱ ያድገ የሰራቸው ፓርቲዎች ሐሳብ የለሽ ፕሮግራም ተጽፎ ተሰጥቷቸው እሱን ምርጫ ቦርድ አስገብተው ከምርጫ ቦርድ ላይሰንስ ተሰጥቷቸው የኢትዮጵያ ፖለቲካ ሲያምሱ የነበሩ ፓርቲዎች ስለመኖራቸው ማይነኝ የምርጫ ዝግጅታቸው እንደምን ይመስላል ባጭሩ ብናነሳ የፖለቲካ አስረኞችና የህልና አስረኞች አሉ እዚያ ጋር ኦሮሚያ ላይ የኦሮሞ ነጻነት ግንባርና ኦፌኮ ምርጫ ውስጥ እንገባለን አንገባም የሚሉ አይነት ሰጣገባ ውስጥ አሉና ወደ ምርጫው ማይገቡ ከሆነ ኦሮሚያ ክልል ላይ ገብተና እንሳተፍም የሚል አይነት ነገር ታነሳላችሁ ለምንድን ነው አምስት ምርጫ አድርገናል አምስተኛው ምርጫ እንዲያው 100% ገዢ ፓርቲ ያሸነፈበት ነው ህብር ኢትዮጵያ ለኦፌኮና ለኦሮሞ ነጻነት ግንባር በጣም ወዳጅ መሆኑን ለማሳየት ፈልጎ ሳይሆን የሆነ ሊጠቀማት የፈለገች የፖለቲካ ሻጥር አለች ጫውን ተገደን የምገባበት ይሁንም ስንገባ ደግሞ ለማጀብ አይደለም ኦፌኮ ሲቃወም እኔ ወደዚህ ላልገባ እችላለሁ ብሎ ሲል አራት ነገሮችን አስቀምጧል አመራሮች ይፈቱልኝ ይላል እነማን ታሰሩበት ኦፌኮ በማንነታቸው ምክንያት ባነሱት የፖለቲካ አመለካከት ምክንያት የታሰሩ ሰዎች አሉ ለምን እናምናል ፓርቲዎች ለህዝቡ ግን የተሻለ ይዘንላችሁ መጣን የሚሉት ነገር ስለሌላቸው ያላቸውን ጊዜ የሚያጠፉት መንግስትን በመተቸት ላይ ነው ብሎም ያነሱ ሰዎች አሉ ምርጫ ቦርድ እንግዲህ አስፈጻሚው እሱ ነው ዳኛችን አይደል እሱ ላይም ጥርጣሬ ያለን በሚለው ላይ የለም ጥርጣሬ ሊኖረን አይገባም ከሚለው ማከል ላይ እንኳን ስምነት ላይ አልደረስንም ህብርን ስንመሰረት ስንገመግም አንዱ አገሪቱ የህልውና አደጋ ላይ ናት። ምን ትሆናለች ማለት ነው? በ27 ዓመት ውስጥ በአገሪቱ ውስጥ ያለው ፈተና እየጨመረ እያደገ ነው የሄደው። ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በባላገሩ ቴሌቪዥን ይከታተሉ። የኛ ነገር ነው።